ፍጥነት ጨምሬ ሄዳለሁ ፍጥነት ጨምሬ ፍጥነት ጨምሬ ሄዳለሁ ፍጥነት ጨምሬ አልሻ መዘግየት መቆም አንድ ቦታ ማዶ ስራ እንዳለ አውርቶኛል ጌታ እያመሰገን ፍጥነት ክብር እየሰጠው ፍጥነት እደርሳለሁኝ ሰለሊት እደርሳለሁኝ ሰለሊት እደርሳለሁኝ ሰለሊት እደርሳለሁኝ ሰለሊት የሁላችሁ እንደምታውቁኝ ሐዋርያ ስዩምና ሳነኝ የኢየሱስ ድንቅ ሥራ ለማገልገል በቤተክርስቲያን መስራችና አብራሪ ሲሆን እንግዲህ ገናረተ በተለይ ቦታ ለቸርች ብላት ያደረገ ነው። ለማንኛውም ማነው የነገ ቆሮ እና ሐሙስ ማለትም ሐምሌ 18 እና ሐምሌ 19 ሐዋሳ ቸርች ላይ እጅግ በጣም አስገራሚ የሆነ ኮንፈረንስ ይኖራል። እዚህ ያላችሁ ሰዎች ሁላችሁ እዛ ቦታ ላይ ብትገኙ እግዚአብሔር ለብዙዎቻችሁ ልዩ ጉብኝት ያደርጋል። ስለዚህ ቤተኛው ኮሚሽን ያላችሁ እናንተ ቅዱሳኖች በተለይ ሮብና ሐሙስ ሐዋሳ ግቢያ ላይ ሁለት ቀን ሙሉ የሚቆይ የጠዋት እስከ ማታ አገለግላችኋለሁ። የጌታችን እዛ ቦታ ይገለጣል። ጊዜ ያላችሁ ሰዎች እዛ ቦታ እንድትገኙ ጥሪ ያደረግኩ። የሚያማች ሰዎች ያላችሁ ሰዎች ካላችሁ ጊዜ የሚያማች ሰዎች ወይ በአካል ወይ ደግሞ የነሱ ፎቶ ደብዳቤ ይዛችሁ ከመጣችሁ እዛ ዘንድ ያለው ድንቁ ኢየሱስ ልክ ያደርጋል። ሻሎም። እስጋለው ክብር ደተቼ ቸኩላለው ያምላኬ የሥራ ጊዜ ነው ትላምቦነ ፒዝለ ደረሳዜ ቁጭ ብዬ ለማሰብ ከተለኝም ጊዜ ቸኩላለው